ሰላም ጤና ይስጥልን የዩቲዩብ ቻናላችን ቤተሰቦች በእያላችሁበት ሰላማችሁ ብዝት ይበልልን። በዚህ አጭር ቪዲዮአችን የማኑዋል መኪና እንዴት በቀላሉ ማሽከርከር እንደምንችል እናስመለክታችኋለን። በተጨማሪም መኪናችንን ለመንዳት ከማስነሳታችን በፊት የግዴታ መውሰድ ያሉብንን ቅድመ ጥንቃቄዎች እናስመለክታችኋለን። አብራችሁን ቆዩ። መኪናችንን ለመንዳት ከማስነሳታችን በፊት በቅድሚያ የመኪናችንን ኮፈን እንከፍትና ምንድነው ቼክ ማረጋችን አንራሶ ኦኬ ጨርቅ ካለን በጨርቋ እናረጋታለን። ከዛ በመቀጠል ደግሞ ኤፍ ምትላለች። ኦኬ ኤፍ ድረስ ምልክቷ ድረስ መሆኑን ታረጋግጣለህ። ይሄኛው ምናረጋው ጠርገን ድጋሚ ከተነው ነው ምናረጋው። እሷን አንዴ ጠርጌ ላሳያችሁ እንችላለን። እሺ አንዴ ይቀርታ ችግር የለው። ምንም የጠረኩኝ በኋላ ዘይቷን ቢጀት ቤትናት እቺ ኤፍ ላይ መሆኗን ካረጋግጥ ነው በኋላ ትክክል ነው ዘይታችን ያለው ማለት ነው። ኦኬ እና ብዙ ጊዜ የሰው ልጅ ይሸወዳል እቺኛንም ቼክ ቢያረግ ምንድነው ሌቭል በሆነ ቦታ ላይ ነው እንደዛ አይነት ነገሮችን ቼክ እናደርገው። ሌቭል ካልሆነ የጎደለ ምናኝ ይመስለውና ሰው የመደናገጥ ባህሪ ምናምን አለው። ከዛ በመቀጠል ደግሞ ራዲያተራችን ኦኬ ቼክ እናደርጋለን። ራዲያተራችን ራዲያተር ውስጥ ውሃ አለ የለው? ኦኬ የሚለው ለምን ነው የሚያገለግለው? ለምን ራዲያተር ውሃ ከሌለው ሞተር እስከ መንከስ ደረጃ ኦኬ ይደርሳል። ተረዳኛ? ሞተር ደግሞ ነከሰ ማለት ወጪው ራሱ ከፍተኛ ይሆናል። ኦኬ ሌላስ ምንድነው ቼክ እናደርጋለን? እቺኛን ቼክ እናደርጋታለን። ከሌላት ውሃ እናረግባትና እንከድናታለን። ኦኬ እቺኛም ደግሞ ሴፍቲ ቤት መተባላለች። ራዲያተሩ ቢጎለው ከዚህ ነው ይወሰደ ያቀዘቀዘ ይመልስልን ማለት ነው። መኪናው ሊሞቅ ስለሚችል ነው ሊሞቅ ስለሚችል ወደዚህ ያቀዘቀዘልን ይመልስልናል ማለት ነው። ሙቀት ክፍል እቺኛ ደግሞ ኖርማል የዝናብ የመስቶት ማጥረጊያ ናት። እቺኛንም ውሃ እንዳላት እንደሌላት ቼክ ማድረግ ነው። ሌላ ምንም ችግር የለው። ሌላውም በቃ ያው ኬብል መቆረጥ አለመቆረጡ ምናምን ዝም ብለን በአይናችን የምናየው የሚቃኘው ሁሌም የዘውትር ልምዳችን ማድረግ አለብን። ዝም ብለን ሁሌ በጠዋት እንደተነሳ ከማስነሳታችን በፊት ማየት ያለብንን ነገሮች እናያለን። ከዚህኛውን ካረጋገጥን በኋላ ተመልሰን እንዘጋትና መኪናችን በቃ ጤነኛ ነው ማለት ነው። ጎማውን ቼክ ለምሳሌ ይሄኛው ጎማ ኖርማል ነው። ኦኬ አራቱንም አራቱንም ጎማ ቼክ እናረጋለን ማለት ነው። በጣም አሪፍ። ከስር ፍሳሽ ምን ማለት ነው? ከስር ፍሳሽ እንደሌለ ካረጋገጥክ በኋላ መሬት ላይ ያው አዳር ማቆም ስለነቀ ከስር ፍሳሽ መኖሩን አለመኖሩን እናረጋግጣለን። ኦኬ ቤተሰቦቼ ያው አሁን የውጭውን አካል ጨርሰን ወደ ውስጥ ገብተናል። ያየናቸው ነገሮችን ለማስታወስ ያህል ኮፈኑን ከፍተን ዘይት ቼክ አድርገናል። ጎማዎቹ እንደተነፈሱ እንዳልተነፈሱ እሱን ነገር ቼክ አድርገናል። ዘይት ቼክ አድርገናል። ያው ፍሳሽ እንዳለ ዝቅ ብለን ምናምን አይተናል። አሁን ደግሞ የውስጡን ፓርት ደግሞ ምን ሊሆን ይችላል፣ አንድ ሹፌር ምን ማድረግ አለበት የመጀመሪያውን ስንል፣ የመጀመሪያው ያው ማንም ሰው ሊያደርግ የሚችለው መጀመሪያ ቤልት ነው። ቅድሚያ ሊያደርግ የሚችለው ቤልቷን ነው። ቤልት እናስራለን። ቤልቷን ካሰርን በኋላ ደግሞ ቀጣይ ፓርቶችን ያው ወደ እንትን እናያለን። ከዛ በኋላ ማርሽ ዜሮ ሆነ አልሆነ የሚለውን ነገር ምንድነው ይህን ለማረጋገጥ የሚጠቅመን ፍሪሲዮናችን እናፍነን። እችኛዋን ማርሽ ላይ ብዙ ጊዜ ስንቆም ማርሽ ላይ አርግተን ይሆናል ምንቆመ ዜሮ እናደርጋለን። ዜሮ መግባቱን ደግሞ ለማረጋገጥ እችኛዋን ወደዚህ ሞላዋሏን እርግጠኛ ከሆነ በኋላ ዜሮ ሆናለች ማለት ነው። ከዛ በኋላ ኳድሯችንን እናበራና ፍሬቸውን ፍሬን
ብዙ ጊዜ የገባ መስሎን ማርስ ላይ ገባ ይችላል። ስለዚህ መንጨቅ ብሎ ከፊት መኪና ወይም ሰዎች ሊኖሩ ይችላሉ። ያኛውን ነገር ከአክሲደንት ነጻ ለማድረግ ፍሪሲዮንና ፍሬናችን እናፈናል። ከዛ በኋላ የማስነሳቱን ሂደት እንቀጥላለን ማለት ነው። ያው መኪናችን እንደምትሰሙት ያው ተነስተታለች። ከዛ በኋላ ወደፊት ለመቀጠል አንደኛ ማርሻችንን እናስገባና እቺኛዋን የጂ ፍሬን እናወርዳለን ማለት ነው። ከዛ በኋላ እዛ ጋር ባላንስ ቢሰራበት ሲስተሞች አሉ። እሱኛውን ለማሳየት እንሞክራለን። ያው ይታያችሁ ከሆነ አሁን እግር ያለው ፍሪሲዮን ላይና ፍሬን ላይ ነው። ከዛ በኋላ ፍሬኗን ለቀጥና ነዳጅ ላስደግፋታለሁ። ከዛ በኋላ ነዳጁን እየሰጠው ፍሪሲዮኗን ለቀጣለሁ። ወደፊት የሚሄድ እንትን ይኖራል ማለት ነው። ማርሽ ደግሞ በመንቀየርበት ጊዜ ብዙ ሰዎች አሁን ቢቸገሩት ማርሽ ነው። ማርሽ እይታ ሊኖረው ይገባል። ሁለተኛ ማርሽ የቱጋ ነው? ሶስተኛ ማርሽ የቱጋ ነው? አራተኛ ማርሽ የቱጋ ነው የሚለው ቆም ብለን ለማሳየት እንሞክራለን። እሱኛው ይሄውና አንደኛ ማርሽ ይሄ ነው፣ ሁለተኛ ማርሽ፣ ሶስተኛ ማርሽ፣ አራት መሃል ላይ ነው፣ አምስት ደግሞ በዛው ጠግ ላይ ነው። ሁሉንም ማርሾች በመናስገባበት ጊዜ ዜሮ ብናደርግ የተሻለ ነው። ከዛ የኋላ ማርሽ አስገብተናል ማለት ነው። ማርሽ አገባባቸው እንዲህ ነው። ስለዚህ ይሄርን ባለንበት ሰዓት ላይ አንደኛ ማርሽ አስገብተን ሄደናል፣ መንገድ ጀምረናል። ከዛ በኋላ ብዙ ጊዜ እየታችሁ ጌጅ ላይ የሚጻፍ እንትኖች አሉ፣ ኪሎ ያው ፍጥነቶቹ ምናምን 240 ድረስ ምናምን አለ። ያቺኛው ምን እናረጋታለን? አሁን 20 ላይ ሲሆን ሁለተኛ ማርሽ እናስገባለን ማለት ነው። ከዛ በኋላ የተረጋጋ ምንም አይነት ድምጽ ሳሰሙ መኪናው የሚሄድ እንትን አለው። አንዳንዱ መኪናው ድምጹ በድምጽ ብቻ የሚነዳ ሰው አለ። ያኛውን እንትን ማለፍ ሳይሆን ያው እቀታችሁ በሚለካው መጠን እዚህ ጋም ጊጂ እየተመለከታችሁ መቀጠል ትችላላችሁ። ከዛ በኋላ ሶስተኛ ማርሽ ይያላችሁ ወደፊት በቃ ራሱ ይመራችሁ። ምንም አይነት ድምጽ ሳሰሙ መኪናውም ሳይበጠብጫ ሳትበጠበጡ ያ እና ያው ጉርጓድ ቦታ ላይ ምናምን ስትሆን ስትረጋጋ ያው ማርሽ እየቀናነስ ከምትመጣው ፍጥነት በጨመርክ ቁጥር ማርሽ እንደምትጨምረው ሁሉ ስትረጋጋም ደግሞ ማርሽ እየቀናነስ ከምትመጣለ በተነሳህ ቁጥር ላይ አንደኛ ማርሽ ሁለተኛ ማርሽ እያደረክ ነው የምትሄደው። እና አሁን ይሄ ይመስላል ውድ ያው የቻናላችን ቤተሰቦች። ለማጅ ብናየው ዘይተውተር ልምዳችን ማድረግ ያለብንን ነገሮች ነው ቀደም ያየ ነው። እሱን ባትረሱት በጣም ጥሩ ነው። ለማንም ለለማጅም ልምድም ላይ ላለ ሰው ይጠቅማል ብለን እናስባለን። ያው የምናቀውን እንግዲህ ለማካፈል ሞክረን ሌሎች ቪዲዮዎች እንዲደርሷችሁ ቻናላችንን ሰብስክራይብ በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑን። በመንሰራቸው ቪዲዮዎች ላይ ሐሳብ ካላችሁ በኮሜንት ቦክሱ ላይ አስተያየታችሁን አድርሱን። ስለተከታተላችሁን ከልብ እናመሰግናለን።